ባለፉት ሶስት ሳምንታት ውስጥ በዲፕሎማሲው መስክ የተከናወኑ አበይት ተግባራትን አስመልክተው ማብራሪያ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ ካነሷቸው ነጥቦች መካከል በኢትዮጵያ ሱዳንና ግብጽ መካከል በህዳሴው ግድብ ዙሪያ የተደረገው ውይይት ተጠቃሽ ነው። ሶስቱ ሀገራት ለሰባት ቀናት ያደረጉት ውይይት የድርድሩን አጀንዳ ከመቅረጽ አንስቶ ኢትዮጵያንና ሱዳንን ያስማማ ሀሳብ የተስተናገደበትም ሆኖ አልፏል ነው የተባለው። የድርድሩ ሞዳሊቲ አጀንዳውን ሴት ማድረግን ስምምነቶችን አይደንቲፋይ በማድረግ ረገድ ከሶስቱም ሀገሮች ሁለት ሁለት ኤክስፐርቶች ተለይተው ተመርጠው ሀሳብ እንዲያቀርቡ የሚል እንትን ነው የነበረው። ኤክስፐርቶቹ የመደራደሪያ ሞዳሊቲ ካቀረቡ በኋላ በአንድ ጉዳይ ላይ ለጊዜው ሁለቱ ሀገሮች ሲስማሙ፣ ሱዳንና ኢትዮጵያ ማለት ነው፣ በተለይ የአፍሪካ ህብረት ኤክስፐርቶችን በምን ደረጃ ይወያዩ? እኛ የአፍሪካ ህብረት ኤክስፐርቶች ደረጃ ከፍ ይበል፣ ሚናቸው ከፍ ይበል የሚል አቋም ነው ያራመድ ነው። ይህንን አቋም ሱዳኖችም ተቀብለውታል። በግብጽ በኩል ግን ይህንን አልተቀበሉም። ሶስቱ ሀገራት የደረሱበትና ልዩነት የተስተናገደበት ሀሳብ ለደቡብ አፍሪካ የውጭ ጉዳይ ሚኒስትር መላኩን የገለጹት ቃል አቀባዩ ኢትዮጵያና ሱዳን የአፍሪካ ህብረት ባለሙያዎች በድርድሩ ላይ ያላቸው ተሳትፎ እንዲያድግ የፈለጉበትን ምክንያትም አስቀምጠዋል። ኢትዮጵያ የምታምንበት የአፍሪካ ችግር በአፍሪካውያን እንዲፈታ የሚል ቋሚ የቆየ አቋም አላት። ይህን አቋም ነው እስካሁንም ስናራምደው የነበረው። አሁንም ይህን አቋም ይሄ ማለት ደግሞ መፍትሄው በአፍሪካ ውስጥ በአፍሪካ ማዕቀፍ ችግሩ መፍትሄ ያገኛል የሚለውን እምነት ስላለን ነው። ችግሩን በአፍሪካ ማዕቀፍ ለመፍታት ደግሞ የአፍሪካ ኤክስፐርቶች ሚና ከኤክስፐርቲስ በላይ የማቀራረብ ቢኖረው እሱን ወርክአውት እናደርጋለን በሚል ነው። በሀገራቱ መካከል እየተደረገ ያለው ውይይት በሰላም እንዲጠናቀቅ ኢትዮጵያ ቁርጠኛ ናት ያሉት አምባሳደር ዲና ወቅታዊው የሀገራችን ሁኔታ በድርድሩ ላይ የሚያሳድረው ተጽዕኖ እንደሌለም ተናግረዋል። ምናልባት አሁን በውስጥ በተፈጠረው ነገር ኢትዮጵያ አቋሟን ትቀይራለች ወይ ትለሳለሳለች ወይ የሚለው የኢትዮጵያ ከብሔራዊ አቋሟን ጊቭ አፕ የምታደርግበት ምንም ምክንያት የለም። ብሔራዊ ጥቅሟን አሳልፋ የምትሰጥበት መንገድ አይኖርም። ከወቅታዊ የሀገራችን ጉዳይ ጋር በተያያዘም ከጎረቤት ሀገራት አንስቶ እስከ አሜሪካ ኢትዮጵያን አለመረጋጋት ውስጥ የሚከት ድርጊት እንደማይታገሱ መናገራቸውን እንዲሁ ቃል አቀባዩ ገልጸዋል። ጅቡቲም ሱዳንም ደቡብ ሱዳን ጭምር የኢትዮጵያ ሰላም የኢትዮጵያ ደህንነት የእነሱ ደህንነት እንደሆነ ያረጋገጡበት ሁኔታ ነው ያለው። የውጭ ጉዳይ ሚኒስትር የፖምፒዮን ማስተያየት ተመሳሳይ ነው፣ ኮይንሳይድ ያደርጋል። እነዚህ ጎረቤት ሀገሮች እያሉ ካለ ሁኔታ ኢትዮጵያን ዲስታቢላይዝ የሚያደርግ ምንም አይነት ነገር ቶለሬት እንደማያደርጉ ነው ጎረቤት ሀገሮች የሚል ነው። ከዚህ በተጨማሪ ሰሞኑን በአዲስ አበባ ለሚገኙ አምባሳደሮችና የዲፕሎማቲክ ማህበረሰብ በወቅታዊ ሀገራችን ጉዳይ ዙሪያ የተሰጠው ገለጻ ውጤታማ እንደነበረ ነው የተነገረው። የእነሱም ሪአክሽን ከሞላ ጎደል የኢትዮጵያን ሰላም እንፈልጋለን፣ የኢትዮጵያን መረጋጋት እንፈልጋለን፣ ይሄ ነገር ቶሎ እንዲያልቅ እንፈልጋለን የሚል ሞሮለስ ይሄ የገለጹበት ሁኔታ ነው ያለው። ሲምፓቲ ነው ማለት ይቻላል። በዜጋ ተኮር ዲፕሎማሲ በተሰራው ስራም ጥቅምት 11ና 12 ከሳውዲና ከቤሩት በችግር ውስጥ የነበሩ በአጠቃላይ 569 ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉን እንዲሁ አምባሳደር ዲና ሙፍቲ ተናግረዋል።